እንኳን ለ2016 ዓመተ ምህረት አዲስ ዓመት አደረሳችሁ አደረሰን። ይህ የኢትዮጵያ ንግድ ባንክ የ2016 አዲስ ዓመትን አስመልክቶ ለደንበኞቻችን እንዲሁም ለተመልካቾቻችን ያዘጋጀነው ልዩ የበዓል ፕሮግራማችን ነው። ከዚህ በመቀጠል የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤሳኖ የ2016 አዲስ ዓመት ምክንያት በማድረግ ያስተላልፉትን መልእክት ተከታትለን እንመለሳለን። የተከበራችሁ የኢትዮጵያ ንግድ ባንክ ታላላቅ ደንበኞች፣ ተከበሩ ልጅ ዳንኤል ጆቴ፣ የተከበራችሁ ኤግዚኪቲቭ ማኔጅመንት አባላት፣ የኢትዮጵያ ንግድ ባንክ ሰራተኞች፣ አንድ ትልቅ እንግዳ መሃላችን አለ። የኢትዮጵያ ንግድ ባንክ ኢንተርናሽናል አይከን የነበሩ አቶ ጃርሶ ካራ በተአምር ማከላችን ተገኝተዋል። ሳቸውን እንኳን አደረሳችሁ ወትሉልኝ። ለሁላችሁም ኢትዮጵያውያን ለዚህ ቀን በመብቃታችን አምላካችንን እያመሰገንኩ እንኳን አደረሳችሁ ማለት ፈልጋለሁ። ኢትዮጵያ ንግድ ባንክ በሀገሩ የኢኮኖሚ አውድ ውስጥ ነው ስራ የሚሰራው። ሀገራችን ብቻ ሳይሆን ዓለምም ፈተና ውስጥ ያለፈችበት አመት ነው። የዓለም ችግር ከሀገራችን ጋር ተዳምሮ የኛን ችግር እጥፍ ድርብ ያደርገዋል ማለት ነው። ድሮ በደህና ዋጋ የሚያቀርቡልን እቃዎች ሁሉ ተወደው 300 ዶላር ይገዛ የነበረ ማዳበሪያ 1100 ሲገባ ምን አይነት ኢንፍሌሽን ኢምፖርት እንዳረግን ማየት ይኖርብናል ማለት ነው። በዛ ማዳበሪያ የታረሰ እህል ነው ዘንድሮ ሲሸጥ የነበረው። የሀገራችን የኑሮ ውድነት ምንጭ የዓለም ሰላም ማጣት የሀገራችንም ሰላም ማጣት መሆኑን ብናውቅ ምናልባት ለሰላሙን ተጋለን ብዬ በማሰብ ነው ይህን ማነሳው። ኢትዮጵያ ንግድ ባንክ በዚህ ውስጥ ነው ሲሰራ የነበረው። በዛው ጣውረድ ውስጥ የሰላም ስምምነት መደረጉ፣ የህዳሴ ግድብ ባንካችን ብዙ የለፋበት ከመሆኑ አንጻር 90% ኢንቨስትመንት አለን። በቅዱ መሰረት እየሄደ መሄዱ ለሀገራችን ትልቅ ስትራቴጂክ ኮሞዲቲ የሆኑ እንደ ማዳበሪያ፣ ነዳጅ፣ ሌሎችም የምግብ ዘይት፣ ስኳር የመሳሰሉ ነገሮች ማቅረብ መቻላችን በዚህ ችግር ውስጥ ተአምር ነው። የሀገራችን ኢኮኖሚም ከቀደሙ ፈጣን እድገት ከሚያሳዩ ሀገሮች ውስጥ መሰለፉ ለሀገራችን ተአምር ነው። ምናልባት ሙሉ ሰላም ኖሮን በሙሉ ኃይል ሁሉም ጥግ ደርሰን ሰርተን ቢሆን ኖሮ የት እንደርስብ ነበር ብለን የሰላም ዋጋ ይገባናል። ባንካችን ብዙ ፈተና ብዙ መከራ በየጥጎ የደረሰበት ቢሆንም ብዙ ስኬቶችን ያስመዘገበ በመሆኑ ታላቅ ደስታ ተሰምቶናል። በራሳችን ባንካችን ከአንድ አመት በፊት ጀምሮ የነበረው ሪፎርም ትግበራ ከፓይለት ከአስር ቅርንጫፎች አንስቶ ወደ 200 የባንካችን ዋና ዋና ቅርንጫፎች በአዲሱ የባንካችን ኦፕሬቲንግ ሞዴል ስራ የጀመሩበት አመት፣ የባንካችን ሄድ ኦፊስ ስትራክቸር እና ቅርንጫፍም ደንበኛን ማዕከል ያደረገ አወቃቀር ስራ የጀመረበት፣ ወደ ዋናው መስሪያ ቤት እንደዚህ ወደሚያምር ከ3500 ሰራተኞች በላይ ከ20 አካባቢ ቢሮዎች ተሰባስበን ደንበኞች እኛን ፈልጎ ከማያገኙበት ጉራንጉር ወጥተን ወደዚህ መልካም ቢሮ የወጣንበት አመት ስለሆነ እንኳን ደስ ያላችሁ ማለት ፈልጋለሁ። ቢሮ ማሳመር ብቻ አይደለም፣ እኛም እንደዚህ እንድናምር የባንካችን ያለባበስ ስርዓት ከዛሬ በኋላ የኢትዮጵያ ንግድ ባንክ ሰራተኞች በብላክ ሱት ወይም ጥቁር ሱፍ ውስጥ ነጭ ሸሚዝ እንደዚህ አይነት ከረባትና ወርቃማ ከረባት ለብሰው ይገኛሉ። ደንበኞቻችን ማንነታቸውን ለይተው ሊስተናገዱ የሚችሉበትን ስርዓት ያስጀመርንበት አመት በመሆኑም ከፍተኛ ደስታ ይሰማናል። ك
ከዚህ ባለፈ እዚሁ አጠገባችን ልዩ ቅርንጫፍ አስመርቀናል። በተለምዶ የባንካችን ቅርንጫፎች ስፋት ከ200 እጅግ በጣም ቢዘል 500 ካሬ ሜትር ስፋት የሚደርሱ ናቸው። ይሄኛው ቅርንጫፋችን 2560 ካሬ ሜትር ላይ ያረፈ ልዩ ቅርንጫፍ ነው። የዲጂታል በዲጂታል ቴክኖሎጂ ዓለም የደረሰበትን ቴክኖሎጂ በሙሉ የታጠቀ ቅርንጫፍ ነው። ከዛ ባለፈ የቅርንጫፍ አገልግሎት ብቻ ሳይሆን የኮርፖሬት ባንኪንግ ትልልቅ ደንበኞች የሚስተናገዱበት ልዩ ደንበኞቹ ራሳቸውንም ተሰብስበው ራሳቸውም እንደ ቢሮ የሚጠቀሙበት የባንኩንም አገልግሎት የሚያገኙበት ልዩ ቅርንጫፍ የባንካችን ታላቅ ቅርንጫፍ ይሆናል ብለን ስላሰብን አብይ ብለን ታሪካዊ ስያሜ ሰጠነው። ቅርንጫፉንም በደማቅ ሁኔታ ያስመረቅንበት አመት በመሆኑ ታላቅ ደስታ ነው የሚሰማን። የዛሬ 2 አመት ወራ 1 አመት ተኩል ገደማ የባንካችን አጠቃላይ ግብይት በዲጂታል ቴክኖሎጂ የሚሸፈነው 23% ይበልጣል ነበርም። በዚህ አመት በአምስት አመት እንደርስበታለን ያልነው አፍንጫ ስር ደርሰን 66% የደረሰበት ይሄን በገንዘብ ሲለካ ወደ 3.3 ትሪሊዮን ወደ ባንካችን ሳይመጡ ደንበኞች ቤታቸው ሆነው ማንቀሳቀስ የቻሉት ነው። ባንካችን በነዳጅ ትራንዛክሽንን ለመደገፍ በሲቢ ብር ፊውል አፕና በነዳጅ አፕሊኬሽን ብዙ ስራ ሲሰራ የነበረበት ነው። ከ163 ቢሊዮን በላይ ተቀማጭ ገንዘብ በዚህ አዲስ አመት ብቻ ያሰባሰብነው ባለቀው አመት። ከአንድ አመት በፊት አጠቃላይ ሀብታችን 1 ትሪሊዮን አልፏል ብለን በደስታ ገልጸን ነበር። በዚህ አመት ደግሞ ተቀማጭ ገንዘብ ብቻ 1 ትሪሊዮን ያለፈበት አመትና በአመቱ ከዚህ ውስጥ ወደ 151 ቢሊዮን ተጨማሪ ብድር የሰጠንበት። ድሮ 80-85% በላይ ለመንግስት ተቋማት ነበር የምናበድረው። አሁን 117 ቢሊዮን ማለት ወደ 77%ን ለግል ተበዳሪዎች ነው የሰጠነው። ባንካችን ተቀማጭ ከግል ወስዶ ለመንግስት ይሰጣል ይባል የነበረ ነው። እንደ ልማት ተቋም ይታይ ነበር። ልማቱ አይቆምም፣ ግን የበለጠ የግል ንግድ ላይ የተሰማሩ ልማቱን የምናመጣው በፕራይቬት ቢዝነስ ነው ወደሚል የባንኩ አዲስ ስትራቴጂ ስለሆነ ይሄም መሳካት የቻለበት ነው። ብድራችን ደግሞ የሰጠነውንም ወደ 141 ቢሊዮን በመሰብሰብ ከፍተኛ አፈጻጸም የታየበት የባንኩ አጠቃላይ ሀብት ገቢም ወደ 119 ቢሊዮን በላይ የደረሰበትና ባንኩም ከ20 ቢሊዮን በላይ ትርፍ ማስመዝገብ የቻለበት የባንካችን ደንበኞችም ወደ 41 ሚሊዮን የተጠጉበት ነው። ከሀገራችን ባንክ ሂሳብ ሊኖረው ከሚችል ከ60% በላይ በባንካችን ውስጥ ሂሳብ አለው ማለት ነው። በውጭ ምንዛሪም ወደ 3.4 ቢሊዮን በላይ ገቢ ማሰባሰብ ችለናል። ከዚህ ውስጥ ወደ 1 ቢሊዮን የሚጠጋ ለማዳበሪያ ብቻ ነው የሰጠነው። በብድርም ወደ 50 ቢሊዮን ለማዳበሪያ ብድር ነው የተሰጠውና ከፍተኛ ድጋፍ ስናደርግ የነበረበት ነው። ያንዳንዱ ኢትዮጵያዊ የባንክ አክሰስ ማግኘት አለበት በሚለው አቋሙ ከኢትዮ ቴሌኮም ጋር በመተባበር በቅርቡ 2 ወር ባልበለጠ ጊዜ ውስጥ ወደ 127 ሺህ ተበዳሪዎች መበደር ችለዋል። ከ800 ሚሊዮን በላይ በጣም የሚገርም ነው። በአጭር ጊዜ ውስጥ ብዙ ተበዳሪ ብዙ ገንዘብን ብድር ተሰጥቷል። አመላለሱም ጥሩ ነው። የባንካችን ዲጂታል ቴክኖሎጂ ብቻ ሳይሆን የአይቲ ኢንፍራስትራክቸሩ ከዚህ እኩል ትራንዛክሽኑ ሲበዛ ኢንፍራስትራክቸሩ ላይ ጫና የሚያመጣ በመሆኑ እሱንም በማጎልበት ብዙ ስራ ተሰርቷል። ከክልል መንግስታት፣ ከመንግስት ተቋማት፣ ከፌዴራል መንግስታት ጋር የዲጂታል ፔይመንት አገልግሎታችን የማስፋት ስራው በሰፊው የሄደበት አመት ነው። አማራጭ ቴክኖሎጂ ስራ ላይ ያዋልንበት ነው። የፕሪፔይድ ካርድ ስራ ላይ ውሏል። የትናንሽ በካሽ የሚገዙ ግዢዎችንም ከዚህ ፊት እንደነበረው በካሽ ገዝቶ ሂሳብ ለማወራረድ መቸገር ሳያስፈልግ በካርድ የሚገዛበትን መንገድ አብጅተናል። የመንግስት ተቋማት ቢሮቸው ሆኖ በኢንተርኔት ባንኪንግ ካርዳቸው ላይ የሚያስፈልጋቸውን ገንዘብ መጫን፣ የማያስፈልጋቸውንም ገንዘብ አውጥቶ ወደ ሂሳባቸው መመለስ የሚያስችላቸው
የገዙ ያወጡትን ወጪዎች መቆጣጠር የሚያስችላቸው ስርዓት ማስጀመራችንም ያመቱ ትልቁ ስኬት ተደርጎ ሊወሰድ የሚችል ነው። ሀገር ውስጥ ብቻ ሳይሆን ከውጭ ሀዋላ ማስገባት እንዲያስችል ኢትዮ ዳይሬክት የሚባል በአፕሊኬሽን የሚሰራ ስራ ላይ ያለበትና ውጭ ያሉ እህት ወንድሞቻችን ለቤተሰቦቻቸው ሀዋላ ካሉበት ቦታ ሆነው ኢትዮጵያ ንግድ ባንክ ወደሚገኝ የወላጆቻቸው የቤተሰቦቻቸው እህት ወንድሞቻቸው ሂሳብ ገንዘብ በነጻ መላክ የሚያስችላቸውን አፕሊኬሽን ስራ ላይ ያዋልንበት ነው። አሁንኑ መጠቀም ይችላሉ። በማህበራዊ አገልግሎትም ዘርፍ ብዙ ስራዎች ተከናውነዋል። የተቸገሩ ሰዎችን የሚረዱ፣ አቅመ ደካሞችን የሚረዱ፣ የታመሙ ዜጎችን የሚረዱ ብዙ ተቋሞች ላይ እገዛ አድርገናል። በጦርነቱ ማግስት ብዙ ጉዳት የደረሰባቸውን ዜጎቻችንን መልሶ ለማቋቋም በተለይ በአማራና በአፋር ክልል የነበሩ ቦርደር አካባቢ ያሉትን ችግሮች ለማቋቋም መንግስት ባቀረበው ጥሪ ወደ 367 ሚሊዮን ብር ድጋፍ ያደረግነው በዚህ አመት ነው። ገበታ ለትውልድ በሚል ፕሮግራም መንግስት ላቀረበው ጥሪም 1.2 ቢሊዮን ገንዘብ በአንድ ቀን በመክፈል ከፍተኛ ድጋፍ ያደረግንበትም አመት ነው። የችግኝ ተከላም እንዲሁ አልቆመም። በዚህ አመት ኢትዮጵያ ንግድ ባንክ ሰራተኞች ከዋናው መስሪያ ቤት እስከ ቅርንጫፍ 1.2 ሚሊዮን ችግኞችን ተክለዋል። ኢትዮጵያ ንግድ ባንክ ሰራተኞች ብቻ ይሄም የባንካችን ለሀገር ንግድ እና ትርፍ ብቻ ሳይሆን በሀገር ጉዳዮች በማህበራዊ አገልግሎትም አክቲቭ ፓርቲሲፔሽን የነበረው መሆኑን የሚያሳይ ነው። ቀጣዩ ማመት ባንኩ የሪፎርም ስራውን የበለጠ አጽንቶ በሙከራ ደረጃ እስከ 200 ቅርንጫፎች ላይ ተግብረናል ያልነው ለውጥ በሁሉም ቅርንጫፎቻችን ስራ ላይ የምናውልበት የተገዙ የተተገበሩ ያሉ ቴክኖሎጂዎች ወደ መሬት ወርደው ከበፊት የተሻለ አገልግሎት መስጠት የምንችልበት የበለጠ የቴክኖሎጂ መሪነታችንን እናረጋግጥበት አመት ነው የሚሆነው። እንደ ሁሉ ጊዜም አሁንም ለባንካችን ሪሶርስ ሞቢላይዜሽን ፕራዮሪቲ ቁልፍ ተግባራችን ነው። ተቀማጭ ገንዘብ ማምጣት፣ የውጭ ምንዛሪ ማሰባሰብ፣ የሰጠነውን ብድር ደግሞ በወቅቱ መሰብሰብ ወሳኝ የባንካችን ተግባሮች ናቸው። ከሌሎች እንደ ኢትዮ ቴሌኮም፣ ሳፋሪኮም ጋር ተባብረን በሰፊው ህዝባችን ጋር በሁሉም አማራጮች የምንደርስበት አመት ይሆናል ብዬ አስባለሁ። ስለዚህ ባንካችን ከአራቱ የሪፎርም ምሰሶዎች ከስተመር ሴንትሪክ ደንበኛ ማዕከል የማድረግ ዲጂታል ሊደር የመሆን ቁልፍ ተግባሮች ከፊታችን መረሳት የሌለበት ነው። ሬቨኒው መጨመርም ሌላው የአመቱ እቅዳችን ነው። የባንካችን ቅርንጫፎች ወደ 1937 ናቸው። ከዚህ ውስጥ አትራፊዎች 10% አይበልጡ። ሌሎቹ ለህዝባችን አገልግሎት ለመስጠት የተከፈቱ ናቸው። እነኚህ በዚህ ሁኔታ ረጅም ጊዜ ሄደዋል። ነጻ አገልግሎት መስጠትን ለባንኪንግ ኢንዱስትሪ መንገድ ያሳየ ኢትዮጵያ ንግድ ባንክ ነው። ይሄ የሚዘልቅ አሰራር አይደለም። በተለይ መንግስት የባንኪንግ ሴክተሩን ለውጭ ባንኮችም ጭምር የሚከፍት ሲሆን አሰራራችን ዓለም አቀፋዊ መሆን አለበት። ዓለም አቀፍ ባንኮች እንዴት ናቸው ብለን ስናይ የዓለም አቀፍ ባንኮች ከ40% በላይ ገቢያቸው የሚመጣው እኛ ዛሬ ምንም በማናመጣበት በነጻ አገልግሎት የምንሰጥበት የብራንችና የዲጂታል አገልግሎቶች ዘርፍ ነው። እኛ ጥገኛ ሆነን የቆየነው በብድርና በውጭ ምንዛሪ ላይ ብቻ ነው። 98% የባንካችን ገቢ የሚመጣው ብድር ነክ በሆኑ ገቢዎችና የውጭ ምንዛሪ ነክ በሆኑ ብቻ ነው። ከሌሎች 40% እና ከዛ በላይ ገቢ የሚያስገኝበት ዘርፍ ላይ እኛ 2% ብቻ ነው ገቢ ያለን ማለት ነው። ከዚህ በኋላ ተበዳሪ ላይ ተጨማሪ ወለድ መጨመር ፌር ይሆናል ብለን አላሰብንም። በውጭ ምንዛሪም ላይ እንደዚሁ ህዝቡ ላይ የኑሮ ውድነትን ስለሚያመጣ ትንሽ ይሄ ሌሎች 40 ያደረሱትን በቅርቡ 40 እንኳን ማድረስ ባንችል ከውጭ ባንኮች ጋር ለመወዳደር ይሄንን 10 15 20 እያል መራመድና በሚቀጥለው ከ5 እስከ 10 አመት
ሌሎች ዓለም ባንኮች ወደ ደረሱበት የምናደርስበት አመት የመጀመሪያ ይሆናል ማለት ነው። የባል ለምንድነው እናከብረው ከባለድርሻ አካላቶቻችን ጋር እንዲህ ተቀላቅለን ስሜታቸውን ማወቅ ፔናቸውንም ለመጋራት ነው። ከሁሉ በላይ ደግሞ እኛ የኢትዮጵያ ሀብትነን የኢትዮጵያውያንን ለዜጎቻችን ሁሉ ቃል ኪዳናችንን ለማደስ ነው። የዚህ አመት ምንችለውን አርገናል። የጎደሉ ነገሮች ብዙ እንደሆነ ይስማናል። በቀጣዩ አመት ተሽለን የተሻለና ገለግላቸዋለን ብለን ቃል ኪዳናችንን ለማደስ ነው ከፊታችሁ ዛሬ ቆምን። ቀጣዩን አመት ደንበኞቻችን ሰራተኞቻችን የሥራ አመራር ቦርድ አባላት እንዲሁም ለአጠቃላይ የኢትዮጵያ ሕዝብ አመቱ የሰላም የጤና የደስታ እንዲሆንልን እመኛለሁ። ይሄ አመት እንግዲህ ካሳለፍናቸው አመታት አንጻር የርቅ እንዲሆን ሰላሙ እንዲበዛ ፍቅራችን እንዲጨምር ከሁሉም በላይ ደግሞ የምንደማመጥበት አመት እንዲሆን ወንድም ወንድሙን የሚታገስበት አመት እንዲሆን ትግስት ጠፍቷል። ይሄ በ2015 የጠፋው ትግስት በ2016 እንዲበቅል ጸሎቴ ነው። ምናልባት ወንድሞቻችንን ከማጥፋት ለወንድሞቻችን ብለን ዋጋ መንከፍልበት ከኪሳችን አካፍለን ወንድሞቻችን እህቶቻችን የምንረዳበት አመት እንዲሆን ፍቅር ለቤተሰቦቻችን ፍቅር ለጓደኞቻችን ፍቅር ለሥራ ባልደረቦቻችን እንድም ፍቅር ለድርጅታችን ለምንሰራበት ተቋም ከሁሉም በላይ ደግሞ ፍቅር ለሀገራችን በልባችን የሚያድርበት ደሃ ከመባል ወጥተን በጋራ ምንሰራበት ሁሉም በእያለንበት የአምራችነታችን አቅም ከፍ የሚልበት ራሳችንን ከድህነት ምናወጣበት አገራችንንም ወዳለመችው ብልጽግና የምንወስድበት አመት እንዲሆን መልካም ምኞቴ ነው። 2015ን በሰላም ያስጨረሳችሁ ጌታ ቀጣዩንም አመት በሰላም እንድትቀበሉ ያድርጋችሁ። ጥሪያችንን አክብራችሁ ስለተገኛችሁ ምስጋና አቀርባለሁ። እድል ስለተሰጠኝ አመሰግናለሁ። ሲሳይ ኮልበይ አበባ የብርሙዳይ